ልጅነት ደራሲ ዘነበ ወላ ተራኪ በቀለ ዳኘ ክፍል 3 በሚቀጥለው ቀን ማዬ አተርክክ በሰሌላ ያስተታ የሰፈር ልጆች እንዳይዘግኑ ዶሮዎች እንዳይጨሩት እንዳይበትኑ ተጠብቃል በደንብ ከተጠበቀ የማደርግልኝ ማውቆ ስላለችኝ የሰፈር ልጆች አንዴ እንኳን አላዘግም ይያቸዋል ይቆመከኝ እየተለማመጠኝ ይዘግን ሲል ከንቅልፉ እንደባነነ ሁሉ ከሳቄ ውስጥ ነቅቼው ተው ስል ተቆጣው እንቢ ካለ በግድ እንዘግናለን አለች መኩ እየቀጫጫው ደፋር ነች እማዬ አልኩ ክኩን እያስተዋል መኩ እሳት እንደነካት ልጇን በፍጥነት ሰብስባ እግሬ አውጭኛለች ምንድን ነው አለች ማል ቤት እንዳለች ይህች መኩዬ በግድ ልትዘግን ነው አንተ ቀጫጫ አታርፍም ዋ የመጣው እንደሆን ፈስህን ነው ማስረጭ አለች እዚያው ማል ቤት ውስጥ እያለች መኩዬና ቀጥሳው እንደ ወፍ በረሩ በአምሳ አለቃ ታደሰ ቤት ግድግዳ ተከልለው ግማሽ ጭንቅላታቸው እየታየኝና አይኖቻቸው እያቁለጨለጩ ይለማመጡኛል ብታርፉ ይሻላችኋል ይህ ክክ እኮ የጣኑ ቂርቆስ የስለ ክክ ነው አልኳቸው ጮክ ብዬ የማማ በለጡ ገጦ ብልሃትዝ እያለ እማማ ማል ቤት ውስጥ ስሯን እየሰራች የምለውን ሰምታ ስትስቅ ትሰማኛለች ማማ በለጡ የሽሮ ክክ ፀሐይ ላይ ካሰጡ እሳቸው ሳያዩ እኛ ዘግነን እንደምንቀም ያውቃሉ ስለዚህ ከክካቸው ሲያሰጡ የምንጫወተው ልጆች ሆነ በየቤታቸው ያለነው በሙሉ ጠርተው ይሰበስቡናል ሳቂታ ናቸው ሲቆጡም እየሳቁ ነው በገጣጣነታቸው ትልልቅ ሰዎች በለጡ ገጦ ይሏቸዋል ልጆች ግን ማማ ብልጧ ነው የምንላቸው ወደ ክካቸው እያሳዩ ተመልከቱ ይህ ክክ የጣኑ ቂርቆስ ጠበል ጠዲቅ የማደርግበት የስለ ክክ ነው አሁን እኔ አንስቼው ሳላየው ዘግኖ የበላ ልጅ ወዮለት እኔ ባላየው ጣኑ ቂርቆስ ስለሚያየው ተቆጥቶ ሆዱን አሳብጦ ፈስ በፈስ አድርጎ ነው የሚገለው ስለዚህ እንዳትቀሰፉና እኛንም ከከፍተኛ ሀዘን ላይ እንዳትጥሉን አደራ እንዳትዘግኑ ላልሰሙት የሰፈር ልጆች ሁሉ ንገሯቸው ይሉና ትንሽ ትንሽ ከክኩ ቆንጥሮ ይሰጡናል ንኩ እየቀጫጫው ፈርቶ ሲያፈገፍግ አይዞ አሁን ብላ እኔ ስለሆን ቆንጥሮ የሰጠው እጣኑ ቂርቆስ ምንም አይልም ይሉን ነበር ልጆች ሳለን ትልልቅ ሰዎች የመከሩን እንሰማለን የሚነግሩን ሁሉ እንደ ህግና ከብረዋለን ይህችኛዋ የማማ በለጡ የስነ ልቦና ትእዛዛቸው በትንሹ ህሊናችን ውስጥ ገዝፋ የምትፈጸም ሀያል ህግ ነች ከሚያሳድገን ከጣኑ ቂርቆስ ጋራ በክክሌብነት መጣላት ስለማንፈልግ ትእዛዟን በፍጥነት እንፈጽማታለን መኩ የቀጫጫዋ ከለታት በአንዱ ቀን ቅዱስ ቂርቆስ ቤተ ክርስቲያን ደጅ ላይ ዱንቡሎ አገኘችና አንስታ ፓስቴ በላችበት እጣኑ ቂርቆስ ስላያት ሆዷን አሳመመው በጣም አስቀመጣት ለረጅም ጊዜ ታመመች ሞተ ሲባል ብዙ መድኃኒት ጠጥታ ዳነች ከዚያ ወዲህ ቀጫጫ ሆነች በስሟ ላይ ቀጫጫው የሚለውን ቅጥል ተጨመረባት ለእንቁጣጣሽ አበባ ሰታ ፍራንክ ስታገኝ ከቂርቆስ ላይ የሰረቀችውን ዱንቡሎ ለደብሮ ከፈለች አሁንም የማይን ክክ ካልዘገንኩ ብላ የምታስቸግረው መኩ የቀጫጫዋ ፈስ ያለበት ዝላ አይችልም እንዲሉ ሆኖ እግሯን ሰብሰብ አደረገች ጎሽን ያስተዋይ ልክ ነህ ይህ የስለት ክኬን ትነኩና ወዮላችሁ አለች ማይ ከማል ቤት ብቅ ብላ የአባባ መሹ ድሮ ግን በማን አለብኝነት ግዙፍ አካሉን እያንጎማለለ አካባቢውን እየቃኘ ሚስቶቹን በኩራት እየጠራ ወደ ተሰጠው ክክ ተራመደ እሽ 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 አልኩት በድሮኛ አቅራራ እኔንም እስከ መፈጠር ይችላ ብሎ ከኬሻው ላይ ተፈናጥራ የወደቀች አንድ ክክ አነሳና ሳይበላት መልሶ መሬት ላይ ጥሎ ሚስቶቹን ጋበዘ ተንደርድረው ወደ እሱ እየሮጡ መጡ አንደኛው አቂብ ዶሮ ጥሬዋን ለቀም አደረገቻት ወላዷ ዶሮ ቄቧን አባረረቻት አውራው ወደ ክኩ ማዕድ ተራመደ እሽ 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 አውራ ዶሮ አቅራራ ተናድጄ ባዶ እጄን ልገጥመው ተንደረደርኩ
አውራ ዶሮ እግሩን አፈራቶ ጠብቀኝ። እሽ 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 ብዬ በእጅ የቃጣው ገሰጥኩት። ሽቅብ ዘሎ ከንፈሬ ነከሰኝ። ድብን የሚያደርግ ቁንጥጫ ያክል ተሰማኝ። ትንሽ ቆይቶ ደም ከከንፈሬ ላይ ይፈስ ጀመር። ተደናግጬ ጩኸቴን ለቀቅኩ። እናቴ ከተፍ አለች። ጉዳዩን እያጣራች የመጀመሪያ እርዳታ እንዲያደርግልኝ የምጣድ ማሰሻ መጣ። እኔ ግን በዜማ ቶሎ ወደ ሐኪም ቤት ውሰዱኝ እያልኩ እርቴን አገለጥ። በእኔና አብሮ አደጎች ጊዜ ድንገት የቆሰለ ሰው ወይም ልጅ ቁስሉን የምጣድ ማሰሻ በእሳት ሞቅ እያደረጉ መተኮስ የተለመደ ነበር። ቁስሉ በጣም የከፋ ካልሆነ ደሙ ይቆማል። ቁስሌ ትንሽ ስለሆነ በማሰሻ ብቻ ሲተኩሱኝ ቁስሌ ወዲያውኑ ዳነ። ወይኔ እኔም ጉድ ሆንኩ። ሐኪም ቤት ሳልሄድ ዳንኩኝ። የአባባ መሹ ዶሮ ባደረሰብኝ የመንቆር ጥቃት ለጥቂት ቀናት ቁስለኛ ሆንኩኝ። ዶሮም የማህበረሰባችንን ሕግ የማይከተል አመፀኛ በመሆኑ ታረደ። እንድበቀለው አባባ መሹም ሳጋበዙኝ ጎረቤት እጄ ምግብ የመመገብም ስላልነበረኝ ግብዣቸውን አልተቀበልኩትም። በልጅነቴ ወቅት በጣም ህመምተኛ ነበርኩ። ከአንዱ ህመም ስድን ሰንበት በት ብሎ ሌላኛው ይከተላል። በዚህም ሳቢያ ወላጆቼ ያልተሳሉት ታቦት፣ ያላማከሩት የመድኃኒት አዋቂ፣ ያልበጠሱ ቅጠልና ያልማሱት ስር እንዳልነበረ በደንብ አስታውሳለሁ። ነፍስ ከማወቄ በፊት ሞተ ተብዬ ጉድጓድ ተምሶ ልጤ ተርሶ አበቃለ ሲባል እንደገና በሕይወት ዘራል። ቀኬው፣ ቸፌው፣ የሆድ ህመሙ ይፈራረቅብኛል። ጤናዬ በተለያዩ ጊዜያት ቢከዳኝም ልጅነት ስለነበር እያነከስኩም ሆነ ሻል ሲለኝ እየተንፏቆ ከጓደኞች ጋር እጫወታለሁ። ስቃይን ስለሚያስረሳኝ መጫወቱን እወደዋለሁ። ወላጆቼ ጨዋታው ከህመሙ ፋታ እንደሚሰጠኝ ስለሚገባቸው በቅርብ ርቀት እየተቆጣጠሩ እንድሳተፍ ያደርጉኛል። ከዕለታት በአንዱ ቀን እሽቅድድም መጫወት ጀመርን። ከማማ ጎደቴ ጠጅ ቤት ሮጦ የአባባ ዘውዴን ግቢ ነክቶ በመምጣት ነበር ርቀቱ። መኩዬ ቀጫጫዋ ከፊቴ ትሮጣለች። እንደ ወፍ እየበረረች ነበር፣ እኔም እከተላታለሁ። ጥሩ ጤንነት እየተሰማኝ መኩዬን እንቅፋት ቡድስ አደረጋትና መሬት ላይ ተዘረረች። የአውራ ጣቷ ጥፍር ንቅል አለ። በወደቀችበት አራ ፍራንክ መሬት አየች። ባትጋሩኝ በትኩስ እንጀራ በመርፌ ቀዳዳ አለች። ህመሙ በሰራ ከላቷ እየተሰራጨ ህመሟን ዋጥ አድርጋ በደስታ ፍንድቅ ባለ ስሜት፣ አይኖቿ ግን እንባ ቀረዋል። እሷም እንደኔ ሰበበኛ ነች። በልጅነታችን ፍራንክ ወይም ሌላ ጠቃሚ ዕቃ ያገኘ ህፃን ባትጋሩኝ በትኩስ እንጀራ በመርፌ ቀዳዳ ቀድሞ ካለ ማንም አካፍልኝ ብሎ አስገድደውም። ለፍጥነት ሲባል አሳጥሮ ባትጌ ማለት ይቻላል። በእናት ፉንጌ እግሬ ላይ ሽንትንሽናል ብላ መኩዬ የመጀመሪያ እርዳታ እንድለግሳት ተማጸነችኝ። እግሯን አፈራጣ ተቀምጣለች። አራት ፍራንክ ባታጌ ኖሮ በጩኸት ምድሩን ሰማዩን ታደባልቀው ነበር። አሁን ባለጸጋ በመሆኗ የጥፍሯ መነቀል ችላለችው። እኔም ወሸላይን አወጣውና አውራ ጣቷ ላይ ሸናሁላት። ሲያቃጥል አለች። ሳቅም ልቅሶም በተቀላቀለበት ድምፅ በደንብ ሸናሁባት። የአውራ ጣቷ ደም ታጠበና ጮማ የመሰለ ነጭ ስጋ ወጣ። ቁራጭ ጨርቅ ከወደቀበት አንስተን አውራ ጣቷን ጠቀለልላት። በረባርሷን አስተካክላ አደረገች። በዚህ መልኩ የመጀመሪያ እርዳታው ሕክምና ተጠናቀቀ። የእኔም ሆነ የአብሮ አደጎች ሐኪሞች በአብዛኛው ወላጆቻችን ነበሩ። አንዳንድ የሕክምናቸው ፍቱ መድኃኒት ይሆናል፣ በተወሰነ ደረጃ ግን መፍትሄ ያጠፋል። በዚህ ጊዜ ነበር ጣር ላይ ሆነን ወደ ሐኪም ቤት የምንወሰደው። ተማሪ ትምህርቱ እንዲገለጽለት ቡና መጠጣት የለበትም የሚሉ ወላጆቻችን ራሳችንን ስንታመም አቦል ቡና በስኒ ይቀዱና ስኳር ጨምሮበት ጤና አዳም ነክረው ይሰጡናል። ወዳችንንም ሲያመን ድንገተኛ እንድናኝክ ያደርጉናል። መጋኛ ሲመታን በስኒ ከበረደፍ ላይ በቢላ ተፈቅፍቆ ትንሽ አመድ በላዩ ላይ ውሃ፣ ጨው ወይም ስኳር ይጨምሩበትና በጥብጠው ጅቡ አድርገው ይሻላል ይሉናል። እንታዘዛለን። ጤንነታችንን ብዙም ሳይቆይ ይመለሳል።
ጉንፋን ሲዘን ባህር ዛፍ ይቀቅሉና ያጥሩናል። አንድ ዕለት ሆዴን ቆረጠኝ። እማዬ ሆዴን ዳበሰችውና በጣቷ ወጋ ወጋ አድርጋ መረመረችኝ። ቆይ ነገ ጠዋት መድኃኒቱን ሰጠሃለሁ፣ ጠዋት ጠዋት ነው የሚዋጣው አለች። ጠዋት እንደተነሳው መድኃኒቱን እንድትሰጠኝ አስታወስኳት። ቁርሴን በሶ እየሰጠችኝ ይህንን ብላ አሁን መድኃኒቱን አዘጋጅልሃለሁ አለችኝ። ሳህኑ ተቀብያት የተጨበጠውን በሶ መቅመት ጀመር። በጣም መረረኝ። እማዬ ይመራል፣ ዝም ብለህ ብላ፣ ጭርስ አድርገው፣ መድኃኒቱን ቀጥዬ ሰጠሃለሁ። ዝም ብለህ ብላ፣ ጭርስ አድርገው፣ መድኃኒቱን ቀጥዬ ሰጠሃለሁ። ሻይ ደግሞ ስለሚፈላልህ የሚመራው ይጣፍጣል። ሻይኛ ቤት ብርቅ መጠጥ ነው። ተናፍቆ ስለሚጠጣ ቀኑን ብርዳም ስለነበር ሻይ እንደ ልቤ ለመጠጣት እንዲያስችለኝ በሶን ከነ መምረሩ አጣድፎ ጀመር። አባቴ ፈገግ ብሎ አስተዋለኝ። ሲያርስ የዋለ ማረሻ ግድግዳ ላይ ተሰቅሎ ቤት የዋለው ማንኪያ ገንፎ ውስጥ ጥልቅ አለ አለና በጋሞኛ ተረተብኝ። አረ ቀስ በላይ ያንቀሃል፣ በልኩ ብትጎርስ ምን አለበት? እማዬ በጆሮ ግንዷ በሻሿ መካከል ባላት ሚስጥር ኪስ ውስጥ ሳንቲም እንዳለ ፈተሸች፣ አላገኘችም። ዜራሞ እስኪ ለፉንጋ ሻይ ቅጠልና ስኳር መግዣ 6 ፍራንክ ስጠኝ። እንዴ ይሄ ቤት የአረብ ቤት ነው እንዴ? የምን ሻይ ነው አላት። እሱም በሶ እየበላ ነበር። ተው እባክህ እኔ ለልጅ ሆድ አላንስ አለችና ወደ እኔ ዞር ብላ ጭርስ አድርገ ጠብቀኝ፣ እኔ ደግሞ ወሬ ሳላይ ሀብታም ሳልቆይ ከተፍላለሁ አለችኝና ራስጌ ካለው ማረቧ ፍራንክ ወስዳ ወደ ሱቅ በረረች። እኔ ደግሞ እሷ ሳትመለስ በሶውን ለመጨረስ ዋጥ ዋጥ ማድረግን ቀጠል። አረጋሼ እንዳያንቅ አለ አባቴ። አበላል ያላማሩ አሁን የጎረስከውን ሁለቴ ልትጎርሰው ትችል ነበር። ጆሮ ዳባ ልበስ ብዬ ወጠቅኩ። እማዬ ስትመጣ በሶውን ጨርሼ ውሃ እየጠጣው ነበር። ጎሽ የኔ ፉንጋ አለችኝ ሳህኑን እየተቀበለችኝ። ቤታችን በዚያ ወቅት የሻይ ማንቆርቆሪያ አልነበረም። ትንሿን የወጥ መቀነሻ ማሞቂያ ድስት ምድጃ ላይ ጣለች። በዚህ ድስት የሚፈላ ሻይ ቃናው ወጥወጥ ይላል። ይሁን እንጂ ያው ሻይ ስለሆነ ተሻምተን ጠጠዋለን። በሻይ መጠጣቱ ምንጊዜም ቅድሚያ የሚሰጠኝ ለእኔ ነበር። እማዬ ሻይ ቅጠሉን በፈላ ውሃ ውስጥ እየጨመረች እንዴት ነው ይጣፍጣል አደል? ይመራል፣ ሆድ ሲድን መጣፈጡን ትረዳለ ብላ ብርጭቆ ለማምጣት ወደ ጓዳ ገባች። አብሰለሰልኩ። የማዬ ባህሪ ሁሌም እንዳስገረመኝ ነው። ሁሌም በአስተሳሰብ እልፍ እርምጃ ትቀድመኛለች። እንዲህ አይነት መራራ ምግብ ሰጥታኝ ይጣፍጣል ብላ ቀምሳ ትባርክልኛለች። እንዴ ይህንን ምኑ ይጣፍጣል ትይኛለሽ? እንጀራው እኮ ሻግቷል ብዬ ሙግት እገጥማለሁ። ዝም በል ይሄ ምኑ ሻገተ? አላየህም? ወጡ ውስጥ ቅቤ ዛቅ አድርጌ ሲጨምርበት ብላ ደህና ጉርሻ ጠቅልላት ትጎርስና ልጄ የድሃ ልጅ ያገኘውን በልቶ ነው የሚያድገው ስትለኝ መሻማት ጀምራለሁ። ቅቤ የገባበት ወጥ በጣም እንደምወድ ታውቃለች። ጣት የሚያስቆረጥም ወጥ የሰራችለት ልንን ለአባት እያቀረበችልኝ ብሉ እስኪ እንደ ነገሩ ቢሰራም ትላለች። እኔ ደግሞ ቶሎ ቶሎ እየጎረስኩ እማዬ ይሄ ወጥ ሽኩ በጣም ይጣፍጣል፣ ለምን እንደ ነገሩ ነው የተሰራው እየተያለሽ ስላት የለበጣ ሳቅ እየሳቀ እሽ የኔ ውሻ አንተ ሞት ታውቃለህ ብላኝ ፈገግ ትላለች። አስተያየቷ እኔን ከማውቀው በላይ እሷ እንደምታውቀኝ ብልህ አይኖቿ አብጠርጥረው ያሳዩኛል። ሻዩን መቅዳት ጀመረች። ባሎቴ አባቴ ተጣራ። አቤት በሞቴ ይህ ብርድ አንጀቴ ውስጥ ገብቶ አንሰፈሰፈኝ። እኔም በክብር ዘበኛ ብርጭቆ አንድ ቅጅልኝ አላት አባት። እናትና ልጅ ተሳሳቅንበት፣ እሱም አብሮን ሳቀ። እለቱ ፀሐያማ ነው። ለእኔ ስኳሩን በዛ አድርጋ ለእሱም በሚወደው ብርጭቆ ቀዳችና ሰጠችን። እኔ ለቡና እንጂ ለሻይ ግድ የለኝም ብላ ቶሎ ቶሎ ጠጣ። አሁን ሆድን ይሻልሃል። ከሰዓት በኋላ ስሞክር አንድ ያልተለመደ አካል ከሰውነቴ ሲወጣ አየሁና በድንጋጤ እማዬ ብዬ ተጣራ። ከተፍ አለች። ቁልቁል ከአካሌ ውስጥ የሚወጣውን ነገር አሳየዋል። አይዞ የኮሶትድ ከሆድ ውስጥ እየወጣ ነው ብላ አረጋጋችኝ። በበላሁት ቁርስ ውስጥ የኮሱ መድኃኒት ጨምረሽ ነበር? ቂላትውን እያየኸው የት አባቱ ይሄ ነበር ሆድን የቆረጠ።
ከዚህ በኋላ ስጋ ሳይብስል አትብላ። እሺ ብልም ሲያምረኝ ግን አትጨክንብኝ። አንድ ሰሞን ደግሞ ሆዴ ተነፍቶ ከሌላው አካላት ሁሉ ገዝፎ መታየት ጀመረ። ምን ማድረግ እንደሚገባት እማዬ ጎረቤቱን ማማከር ጀመረች። በዚህ ወቅት አባቴ የሸማ ደንበኛ የሆኑት ማማዱን ብሎ ድንገት ደረሱና ለምን አንድ ስኒ ቤንዚን አታጠጪው? የኔ ልጅ ዘሩን ባለፈው ሳምንት እንደ ሆዱ ከበሮ ቢያክል አንድ ስኒ ቤንዚን አጠጥቼው ዳነ። ጥርግርግ አድርጎ ወስፋቱን አወጣለት አሏት። እማዬም የማማዱን ብሎ ምክር ሰምታ ተግባራዊ አደረገችው። ትዝ ይለኛል የዚያን ዕለት በመወዶ ሻይ ተስፋ ተደልዬ አንድ ስኒ ቤንዚን ጠጣው። ሻዩም ተፈላልኝ። ይሁን እንጂ የቤንዚኑ ጠረን ሙሉ ለሙሉ የሻዩን ጣዕም አጠፋብኝ። የዚያን ዕለት ቀኑ ሙሉ መኪና ሆኜ ዋልኩኝ። እያንዳንዱ የምሰማው ድምፅ ሁሉ የሞተር እንደነበር አስታውሳለሁ። ስራመድ እንገዳገዳለሁ። የሚገርመው ተፈላጊው ፈውስ በዚህ መድኃኒት ተገኝቶ የሆድ እብጠት ቀነሰ። በህፃንነቴ የስለት ልጅ ይመስል በጣም ሰበበኛ ነበር። አሁን እንደዋዛ የምተርከው ያ የስቃይ ወቅት ለቤተሰቦቼ መፈጠር ያሳዝናቸው ይጸጸታቸው እንደነበር አስታውሳለሁ። ገና ነፍስ በማላውቅበት በ1950ዎቹ በሀገራችን ክፉ ረሃብ ተከስቶ ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ እንደኔ ከዝቅተኛ ማህበረሰብ ውስጥ ለተፈጠሩ ህፃናት ጊዜው የሰቆቃ ሆኖ ነበር። ነፍስ ካወቅኩ በኋላ እማዬ ስለዚህ ወቅት ረሃብ ስተርክልኝ ልትሞትብኝ ነበር። የዚያን ጊዜ ነው ስምን ፉንጋይ የተባለው። እንዲህ ፍዝዝ ብለህ አይንህ ብቻ እያስለመለም ቅርት ታልክ። ጊዜው ክፉ ነበር። ረሃብ ድፍን ኢትዮጵያ መታ። ከታሳስ ግርግር በኋላ አገራችን ችግር ነገሰ። ጊዜው የሩዝ ጊዜ ይባላል። ጃንሆይ ቢጨንቃቸው ሩዝ ከውጭ ሀገር አስመጡ። እሱንም ፍራንክ እንደ ልብ ያለው ነው የሚሸምተው። ቸግሮ ወርቅ ጨርቅ ግዛኝ ብትል ማንም አይሸምትም። እቃ ንብረት ሁሉ ጥንቡን ጥሏል። በጊዜው እፍኝ ጥሬ ይበልጣል። እንደኔ አይነቱ ድሃ ገንዘብ ከየት ያመጣል? አይኔ እያየ ልጅ አይሞትም ብዬ አባ ኩራን ሰፈር ቡላ የሚባል የሀገራችን ሰው ወግሻለሁ። መድኃኒት አዋቂ ነው። የልጆች ግግ ይነቅልሃል። የተቀጨ ካለ ያሻል፣ ውልቃትም ካለ ያስገባል። እጁ መድኃኒት ነው። አንድ እግሩ ሰላላ ነው። ሰው ኑሮት አምስትም አስርም ብር ቢከፍለው ይቀበላል። መልስ የለም። እንደኔ አይነቱ ድሃ ከመጣበት በነጻ ያክማል። ልጄን አድንልኝ ልለው ይዤ ሲሄድ አንቺ ባሎቴ ሲሉኝ ሰማ። ዞር ብዬ እትዬ ዘነበች መኮንን ናቸው። እናቴ የሀገር እናት፣ ቤታቸው ሁሌ ሙሉ ነው። ነፍሳቸውን አምላክ ይማረው አሁን አርፈዋል። አቤት አልኳቸው። ወዴት እየሄድሽ ነው? ልጅ ያሞብኝ ቡላ ጋር መድኃኒት ፍለጋ እየሄድኩ ነው። ነይ እኔ ጋ መድኃኒት አለ፣ ሰጥሻለሁ፣ ግቢ። ጨንቆኛል እትዬ መላ ያጡን ብዬ እሺ አልኳቸው። አንድ እንጀራ በሳህን አመጡ። ያን እንጀራ ብርቅ ነው፣ እንኳን ሊበሉት ሊያዩት ይናፍቃል። አይ ማጣት የታባቱ። የተቻለውና ከርስቱ የሚያስጭን ካልሆነ ማንኛውም ድሃ ቤት እንጀራ አይደለም፣ ጭብጥሬ አይገኝም። በርበሬ ድልዛ አድርገው ሰጡኝ። አንተን ከዚህ ላይ አውርቼ ታቅፌ ያለው ጠረጴዛ ላይ አኖሩልኝና በይ አሉኝ። እርቦኛል። አይ ሞት ጨካኝ ነው። አሁን እትዬ ሞቱ? ትንሽ ስትቆጭ ቆይታ ትረካዋን ቀጠለች። እየተንሰፈሰፍኩ በላው። አበላሌ እህል አይቼ ማላቅ አይመስልም። መቼም በክፉ ጊዜ ማንን ይታዘባል። ውሃ ሰጡኝ፣ ግጥም አድርጌ ጠጣው። ቡና አፈሉ፣ አምሮኛል። የቡና ሱስ አለብኝ። ስለ ክፉ ጊዜ እያነሳን ደጉ ጊዜ እንዲያመጣው እየተጨዋወትን ጠጣንና ተነሳው ቡላ ጋር ለመሄድ። መድኃኒቱን አልኳቸው። አንተን መልሼ አዘልኩ። መድኃኒቱን መድኃኒቱንማ አንቺ ውጠሸዋል። ከእህል በላይ ምን መድኃኒት አለ? ይልቅ ቁጭ በይና አጥቢው፣ አሁን ይገንልሻል አሉኝ እየሳቁ። ችግሬ ገብቷቸዋል። ቀይ ቆንጆ ናቸው፣ ታውቃቸዋለ እንዳሉኝ ከእዝላይ አውርጄ ጡቴን አውጥቼ አጎረስኩ። ተስገብግበ ጠባ። ለካ ረሃቡ ጡቴ ወተት ማፍለቅ እንዳይችል ከልክሎታል። ጡቴን ጠባህ ጠባህና አይንህን ገለጥክ፣ ተመስገን አልኩ። እንዲህ አይነት የክፉ ቀናት ናቸው። እትዬ ዘነበች፣ እውነትም ተህል በላይ ምን መድኃኒት አለ? ነፍስ ካወቅኩ በኋላ በጣም ሰቃይበት የነበረ ህመም ችፌ ነበር።
ዳንዴ አንድ ግሬ መዳፍ ሲወረ በሌላው ጊዜ ሁለቱንም ምግሬን ያመኝ ነበር ቁስሉ በግሬ ላይ ጭፍ ብሎ ከመነፋረቁ በላይ በጣም ይበላኝና ያሳክከኝ ነበር መንደርተኛው ባትሪ ድንጋይ ተቀጥቅጦ ከውስጡ የሚወጣውን ካርቦን እግሬ ላይ እንድትደመድምልኝ ማየም መከሯት የጨነቃት ማዬ መፍትሄ ያገኘች መስሏት ምክራቸው ተግባራዊ ያደረገች መደመልኝ ጥቂት ደቂቃ ውስጥ የሚያሳብድ ህመም ይሰማኛል ማልቀስ ጀምር ዝምበል እየመዘመዘል ነው ብለው ከጎረቤቶቻችን አንዱ አያጽናኑኛል ማዬ ቶሎ ውሃ ታፈላና በሙቅ ውሃና በሳሙና ታጥብልኛለች እከክን የሰጠ አምላክ ማከኪያውን አይነፍግም እንዲሉ ሳከው ነፍሴ ጥቂት እፎይታ ታገኛለች እፎክትና አካል ይዝላል አልጋዬ ላይ ተኝቼ ውጪ ውጪውን ሳይ ማዬ ትክዝ ብላ አጠገቤን የተቀመጠች አባባ ዘለቀ እንደምን ዋላችሁ እያሉ ገቡ አባባን የሰፈር ልጆች ሁሉ እንወዳቸዋለን ልጆችና አረቄ እወዳለሁ ሁለቱም ያሞቁኛል ይሉናል ስለ ቅድስት ስለ እመቤታችን ድንግል ማርያም ስለ ልጇ ኢየሱስ ስለ ቅዱሳን መላእክትና ሰማዕታት የተረትን ያህል በሚጥም ቋንቋ ያጫውቱናል አንዳንድ በጨዋታ መካከል ወራቱ ያፈራውን እሸት ይገዙልናል ሽምብራም ሆነ ባቄላ እሸት ሲደርስ አሁንም ማስታወሰው አባባ ዘለቀን ትልቅ ሳር ያንኮታቸው ኪስ ውስጥ አይለራቆይን አንድ ጅን ስደድ አሉ እጄ ደርሶ ኮክ ጨበጠ እኔን የሚጠሩኝ በክርስትና ስሜ ነው ዛሄር መስገን አለች ማየ ተነስታ መስቀላቸውን ለመሳለም እየተዘጋጀች እመት ባሎቴ አይለራቆይል እንዴት ነው መስቀል በር ላይ አሳልሟት ለናናችሁ እያሉ ወደ ቤት ዘለቁ እኔ እንጃለሁ መለሰች ማይ የሚቀመጡበት አግዳሚ ያመለከተች አይዞት ሞትም ህይወቱም በሰው እጅ ነው አባ ገብረ ማርያም የሚባሉ የበቁ መነኩሴ እዚህ አራዳ ጊዮርጊስ ደብር ውስጥ ይኖሩ ነበር ብሎ ጨዋታ ጀመሩ ከፊት ለፊቴ ባለው አግዳሚ ወንበር ላይ ተቀምጧል እንደተለመደው ቤቱን ጠበል ራሽተው ስለሚሄዱ ማዬ በትልቅ ጣሳ ውሃ ቀርታ አመጣችላቸውና እሺ አለች ጨዋታቸው የትረት ያክል ለልጅ በሚጥም መልኩ ስለሚተርኩት ስሰማቸው ደስ ይለኛል አንድ ቀን ጌታችን በህልማቸው መጣና ገብረ ማርያም አላቸው አቤት አሉ አባ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን አውቀዋል በልተነስና ድፍን ኢትዮጵያን እየዞርክ ባርክ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ እየባረክ እንድትጓዝ መርጫለሁ እንደ ፈቃድ ይሁን አሉ አባ ገብረ ማርያም በታምር ወዲያው ወጣትነታቸው ተመለሰ እንደ ዘንግ ሲደክማቸው እንዲመረኮዙት አንዲት ቢበሏት የማታልቅ ጭብጦና አንድ ቅል ውሃ ጅው አርገው ቢጠጡ መልሶ የሚሞላ ሰጣቸው ለሱ ምን ይሳነዋ ቅሌን ጨርቄን ሳይሉ ጉዞ ጀመሩ ልክ መሃል አራዳ ሲደርሱ አምባጓሮ ተነስቷል የአራዳ ልጆች እየተፋጁ ነበር አንዱ ለሌላው ሰብቆ የወረወረው ጦር በአየር ላይ እየተወናጨፈ ስትመጣ አባ አስተዋሉና ጌታ ሆይ ተልእኮዬን እስከምጨርስ ይህን መዓት ከኔ ላይ ገለል አድርግልኝ አሉ ጦሯ በአየር ላይ ቀጥ እንድትል አደረጓል ማን እማዬ ቡናውን ስኒ እያቀራረበች ነው እንደ ፊልም ትዕይንት ወለል አድርጎ የሚያሳይ ትረካቸው ህመሜን አስረሳል አካላቴ ሙሉ በሙሉ ጆሮ ሆነ ባለቤቱ ነው አይመረመሬው እዝጌው ለእርሱ ምን ይሳነዋል አለች እማዬ ሰረቅ አድርጋ ስታየኝ መዝለፍለፍ ቀርቶ ነቃ ብያለሁ አባ አልፈው ሄዱ ያለውን ትውልድ መጪውን ትውልድ ባረኩት ያለፈው ምህረት እንዲያገኝ እየተማጸኑ ድፍን ኢትዮጵያን የተፈጥሮ ጸጋ እንዲባረክ ትውልዱን በአግባቡ እንዲጠቀምበትና ብርሃናማውን መንገድ እንዲጓዝ አባ ለመኑት ልመናቸውም ተሰማ ዞረው አዲስ አበባ ተመልሰው ልክ አራዳ ጊዮርጊስ ደብር እንደደረሱ ተመስገን ለአንተ ምን ይሳናሃል ከዚህ በኋላስ ውሰደኝ እንዳሉት ያቺ ጉዟቸውን ሲጀምሩ ከአራዳ ልጆች የተወረወረች ጦር ከቆመችበት ተነስታ በደረታቸው ተቀበቀበች ሞቱ አልኩ ሳላስበው አዎ አረፉ እሳቸው የበቁ ስለሆኑ የተወረወረባቸውን ጦር አዩት እኛ ግን ባናየው
ከእናታችን ማዕፀን ተከፍለን ከወጣንበት ቀን ጀምሮ የተወረወረብን ጦር እየተከተለን ስለሆነም ልጆችን በአግባቡ ማሳደግ ሲታመሙ ማስታመም እንጂ አብሬ ፍግም ካላልኩ ማለቱ ተገቢ አይደለም። ጭንቅጭንቀቶትን የተረዱት አቶ ዜራሙ ልከወይ ነው መጣሁት አሉና ጨዋታቸው እንደመደሙ እውነቶትን ነው አንዱን በትንታ አንዱን በጥይት ሌላውን በስቅላት የሚገጣው ራሱ ነው። እኔስ ምን ላድርግ? የፈጠረውን በወቁ እስኪ ውስጥ የወላድ አንጀት አይደል? አልችል ቢለኝ ነው አለቻቸው። አባ ስርዓት ጸሎታቸውን አድርሰው ቤቱን ጸበል ረሽተው ለእኔ ብርቱካን ሰጥተው ሄዱ። አባ ደርተኛው ተሰብስቦ የባጤ ቆጡን እያወራ ቡና ተጠጣ። በቸፌ ህመሜም ለምን ያህል ጊዜ እንደተሰቃየው አሁን ትውስ ባይለኝም ምንም አይነት ህክምና ሳይደረግልኝ ዳነ። ብዙም ሳልቆይ ክትፎ ሜዳ ኳስ ጫወቱ ወድቄ በግራቼ ላይ ውልቅ አደረሰብኝ። የዚያን ዕለት ማለዳ ማዬ በአንድ ቦታ ስትልከኝም ቢብያ ተበሳሽታ ረግማኝ ነበር። ምላሷ ጥቁር ስለሆነ ብዙ ሳይቆይ ደረሰብኝ። ሌላው የስቃይ ምዕራፍ ተከሰተ። እጄን አንክርፍፌ ወደ ቤት ስገባ እናቴ አይታኝ ውይ በሞትኩት ምን ሆን አንቺ ረግምሽ አልኩ በልቅሶ ዜማ። እሰይ እንኳን ማናባህ የማዝህንም ቢበላለ አለችኝ። አስተያየቷ ላይ ግን ይህ እርካታ አይታይም። አባቴ ጮኸ። ለመሆኑ ምን ስታደርግ ይሆን? ስብራት ይሆን ወይስ ውልቃት ብሎ በጥያቄ አጣድፈኝ ጀመር። ስጫወት ነው አልኩት በስቃይ። ጎይቶ ማሻሮ ውልቃቱ እንዴት እንደደረሰ ለአባቴ አስረዳው። ሲናገር ጥፋተኝነት ይታይበታል። እኔ ግን ተጋጅተን ስወድቅ ግራ እጄ እንደተሰበረ አውቃለሁ። ከገጠር የመጣው ባላገሩ ዘመዳችን አቶ ቡሳ ወጌሻነት እንደሚሞክር ተናግሮ ጠዋት ጠዋት ቅቤ እያቀለጠ ያሰቃየኝ ጀመር። ማንም ጩኸቴ ሊሰማ ዝግጁ አልነበረም። ከአሁን አሁን ይድናል እያሉ ዝም እንድል እያበረታቱኝ ማሸቱን ቀጠለ። ከእለት ወደ እለት ስቃይ እየበዛ እብጠቱን ከፍ እያለ ሄደ። ይህ ባለ ሀገር ዘመዳችን ወደ ሀገሩ የሚሄድበትን ቀን ናፈቁ። እንደ ምኞቴ ሳይሆን ሕይወት ያዘጋጀችልኝን ሲኦል ሲያሳየኝ ሰነበተ። አልጋ አጠገብ እማዬ ምግብ አዘጋጅታ አብረን እንድንበላ አቀረበችልኝ። በዚህ ወቅት ወላጆቼ ስጋ የምንበላ ከሆነ ለስላሳውን፣ ዳቦ ከሆነ እንቡጡን ከፊቴ እያስቀመጡልኝ የማዕድን ስርዓት ያስተምሩኛል። ከአባቴ ወይም ከእናቴ ፊት ከቆረስኩ እጄን ቷ ያደርጉኝና ከፊት ብላ ይሉኛል። ይህንን ደንብ ካወቅኩ ቆይቷል። ይህ ባለ ሀገር ወጌሻ ከፊቴ ሲቆርስ በደህነኛዋ እጄ ቷ አደረግኩትና ከፊት ብላ አልኩት። አባቴና እናቴ አፍረው ተሸማቀቁ። እኔም ቂሜን ተወጣው። ለምን ያህል ጊዜያት ግራ እጄን አንገርፌ እንደቆየው አሁን አላስታውስም። በተባረከ አንድ ዕለት እዚያው ክትፎ ሜዳ ግራ እጄን አንገርፌ ከጓደኞቼ ጋር ብዬ እጫወታለሁ። አንድ ሽማግሌ ሰውየው በሜዳው አቋርጠው ሲያልፉ አዩኝና ና ማሙሽ፣ ጨዋታዬን ትቼ ተጠጋኋቸው። በርከክ ብለው ሹራቤን ገልጠው አስተዋሉ። ሌላ ሰው እንዳይነካኝ ይከላከል የነበርኩ ልጅ ለእኛ አዛውንት ዝም ብዬ ተገታዘዝኳቸው። ጥቂት ከምራቃቸው በስሱ እንትፍ እንትፍ አሉብኝና የማን ልጅ ነህ? የዜራሞ እንጃ። የሸማኔው? አዎ። ጠዋት እናትን ይዘሃት እኔ ቤት ና። እዚያ ማዶ አጥር ግቢ ይታያሃል? ፈረንጅ ወፍጮ ቤት ፊት ለፊት። አዎ፣ ያ ግቢ እኔ ቤት ነው። አይዞ አድናሉ። በጠዋት ነው የምትመጡት እሺ አሉ። ለምን እንደሆነ ባላውቅም ልቤ መቶ በመቶ አምኗቸዋል። ጠዋት ከእናቴ ጋር ሄድን። በጥቂት ደቂቃ ውስጥ በእጄ ላይ ተአምር ሰሩ። ውልቃቱ ገባ። በረጅሙ ተነፈስኩ። ካለፉት ሳምንታት ስቃይ አዛውንቱ ወጌሻ ለዘላለሙ ገላገሉ። ስንት ነው የምከፍለው? ጠየቀች እናቴ። 2 ሽልንግ። ምን ነው 1 ሽልንግ አይደለም እንዴ? ክፈይ አልኳት። ከፈለች። አዛውንቱ እየሳቁ ይሁሎታ ጉዳተኛው ጥቅሙን አውቆ ዳኘን ብለው 2 ሽልንጋቸውን ተቀበሉ።